አንቃሪዓ አንቃሪዓ ማለት ከቂያማ ቀኖች መካከል አንዷ ነች። አንቃሪዓ አንቋቂ ማለት ነው። ሊአነሃ ተቅረኡ አልቁሉበ ቢሐውልሃ ልብን በአስፈሪ ገጽታ ስለምታንቋቋ ቃሪዓ ተብላለች። ዋሲዓ ሀፋ ዋሲያ ጣማ ጣኻ እዚህ ደግሞ አልቃሪዓ አልቃሪዓ ልብን የምታንቋቋው መልቃሪዓ ያች የምታንቋቋ ማነች እርሷ? ወማ አድራከ መልቃሪዓቱ ቃሪዓ ምን እንደሆነች ምን አሳወቀ ይልና እሷንባ የምትከሰተዋ ነገር ነች፣ የምትረጋገጠዋ እውነት ነች። የውመ የኩኑ ናሱ የሰው ልጆች በሚሆኑበት እለት ትሆናለች። ከልፈራሽ ልመብሱት ከልፈራሽ እንዳንበቃ ኩብኩባ አዲስ እንደተፈለፈሉት ፈራሻ ነው አንዱ ደግሞ ፈራሽ መምላ መም በቀራ በቀር እንደሚሉ ፈራሽ ጀማ ነው። ከልፈራሽ አልመብሱት ገና ክንፍ በደንብ የጠነከረ ክንፍ ያላበጁ ከማሳ ውስጥ የተፈለፈሉ ግራ ቀኝ በየአቅጣጫ ብትን የሚሉ ሰዎችም የውመ የክሩጁነ ሚነል አጅዳሲ ሲራአን ከቀብሮችም የተፋጠኑ ሆነው በሚወጡበት ጊዜ አያውቁም። ከዛም ሙጢዒነ ኢለዳዒ ተጣሪ ይመደባሉ ወደዚህ ሲላቸው ወደዛ አንገታቸውን ከፍ አድርገው ያንጋጠጡ ሆነው ይፋጠናሉ ወደ እሱ። ፈጣሪም እስኪጠራቸው ድረስ ወዴት አቅጣጫ እንደሚሰማሩ አያውቁም። ለዚህ ነው ከልፈራሽ ልመብሱት። ወተኩኑ ልጅባሉ በዛን እለት ተራሮች ይሆናሉ። ከልዕህን ልመብሱሽ ከልዕህን እንደ ሱፍ አልመንፉሽ እንደ ተበጠቀ ሱፍ ይሆናሉ። የተበጠቀ ሱፍ ከዛ በኋላ ተራሮች ሱፋተት ልጅባል እንዳል ነበረ ይሆን አንዱ ጥቅምት ናቸው ይወጣል። ከልዕድህም ልመንፎሽ እንደተበጠቀ ዕህን ሱፍ ይሆናሉ። ፈአማ አሁን ሰዎች በሁለት ይከፈላሉ። ፈአማ መን ሰቅለት መዋዚኑሁ የመልካም ስራዎቹ ሚዛን ሰቁለት የከበደለት ሰው ይላል። ወነበዑ ልመዋዚን አልቅስታ ለየውም አልቅያማ ፍትሐዊ የሆነን ሚዛን እናስቀምጣለን ለፍርዱ ዕለት ብሏል አላህ። ያኔ ፈአማ መን ሰቁለት መዋዚኑሁ የመልካም ስራዎቹ ሚዛን የከበዱለት ወንጀልና መልካም ስራ ይመዘናል። ይህ ሰው ፈሁወ ፊ ዒሸትን ራዲያ አይ መርድያ በተወደደች ህይወት ውስጥ ይሆናል። ይህ ሰው በጀነት ውስጥ ፊ ጀነትን ዓሊያ። ወአማ መን ኸፈት መዋዚኑሁ የመልካም ስራዎቹ ሚዛን የቀለለበት ይህ ሰው ደግሞ ፈኡሙሁ ሃዊያ የእሱ እምሩ እናቱ መጠጊያው ሃዊያ ሃዊያ ነች። ሃዊያ ማለት መድረሻዋ ሩቅ የሆነ የእሳት ጉድጓድ ነች። ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ሆነው አንድ ጊዜ ባባ ዱብ የሚል ድንቁንተም አተድሩና ማሃዛ ይህ ምን እንደሆነ ታውቃላችሁን ተብለው ሲጠየቁ ሰሃቦቹ አላህ ወረሱሉሁ አለም አሉ። ይህ የዛሬ 7 ዓመት ከጀሃነም ጫፍ የተወረወረ ድንጋይ ድምፅ ነው። አሁን ተምዘግዝጎ ሲደር ቃር ማለት ነው። የታችኛውን አዘቅ ሲነካው ስብሓንላህ
ሰባመት ይዘገዘጋል ሰብዒነ ኸሪፈን ይህ ምናህል ሩቅ እንደሆነ ይጠቁማል። እዚህ የጥነት አገር ሰዎች እንዲህ ያለች ኮከብ ላይ ለመድረስ ይሄን ያህል አመት ይፈጃል ብለው ከፊሉም እንዲህ ዞሮ እንዲህ ለመግጠም ይሄን ያህል ሚሊዮን አመት ይፈጃል ይላሉ። ዲስታንስ ኢን ስፔስ በዚህ ሰዓት በዚህ ቀን አይደለም የሚባለው፣ በአመት ነው። ምን ሰቢዒነ ኸሪፋ አላህ ለዚህ ሰውምሁ ሀውያ ይቺ መድረሻዋ ሩቅ የሆነች የጣት ጉድጓድ ነች። ወማ አድራከ ማህያ እሷ ምን እንደሆነች ምን አሳወቀ? ናሩን እሳት ነች። እሷ ሐሚየቱን ጠቋሳ የሆነች እሳት ነች። መድረሻዋ እንደዛ ይሆናል።